جدا يكيرا بستي يعني جدا يكيرا نورو يلوطا نورو يلوطا جنا يكبالو اغلغلال جنا يكبالو اغلغلال كزي بوالا كزي بوالا اني ناسي ساي اني ناسي ساي سي ساي منين نو بالبيت ناي ناي شتا لغيتا للتا شبشوا تمطبالو سو يا مرنا وسمنا يا مرنا وسمنا سي يسمع دمصاچو يا مرنا ونغي يا مرنا هيوتي وجهي بافي اسچلونيا تنكسرا اسكرمونيا سي سي بولا Ache bafe aschenoñar tinka serab askarmoñar Hallelujah Amen Aun dina mitaregyo yene guday yene guday yifatan yifatan yene guday bicha sayhon yene guday bicha sayhon ya basinach aw basena inalo agatar ust no welayta aw tamuna yallo aw tamuna yallo aw aun bezi sat ech senalo ሲሰይ ሻሽማን ይናለው አንቺ ከዛ መጣሽ ነው አዎ ከዛ መጣሽ ነው አዎ አሁን ግን ገባውላ አዎ አንቺ እንት ያለሽ ግን እኔ ባንቺ ቤት ድንገታዊ አሁን ታሞ ተወርቶ አለ ከመትዩ ከዚ አባት በላይ በሶስት ቀን ውስጥ ባንቺ ቤት ሞት እንዲሆን ልጅ አለሽ አለኛ ስንት ልጅ አለሽ አንድ ልጅ አንድ ብቻ ነው አዎ እሱም ናኦድ ነው የታ ለጌታ ለልታ ጨብጨባ ጨብጨባ ለሷለ ወይ ቃል አለኝ የሚፈጸም አምላክ የነገረ አምላክ የነገረ አምላክ የነገረ ህልም አለኝ የሚፈታ ጌታ ያሳየ ጌታ ያሳየ ጌታ ያሳየ ከዚ የበለጠ ገና አለ አምላክ እግዚአብሔር ያሰበልኝ ከዚ የበለጠ ገና አለ አምላክ እግዚአብሔር ጨብጨባች ሰማ ገና ነው ገና ገና ሃሌሉያ እሺ ጃቹክ ያፈርጉልኝ አረበ ጌታ እንዲህ ይሆናል አሜን በዚህ አመት ድንገታዊ ሞትና ሀዘን አይሆንም አይሆንም ሞትና ሀዘን አይሆንም አይሆንም አሜን በጣም በጣም ይገር ጸግሽ ሰይጣን ያሰበው ሌላ ታሞ ያለ ሌላ እሄ ልጅ ስመጣ በትንቢት የመጣ ነው እንደጠባ ነው ያው በቃ ለጌታ ምን ወልጅ ነው ያዘጋጀው ያለቀ ሞታ አየው አለ ጌታ ይሄንን አዋጅ አፍርሻለሁ አሜን ይመጣል ይቀባል አሜን ይመጣል ይቀባል አሜን ኢየሱስ እሄ ምን ነው ሲሳይስ እሄ ነው አዎ ባለሽ እሄ ነው አዎ ባለሽ እሄ ነው አዎ ያዚ ደስ ያለው ሲለ ጌታ ለልታ ጭብጨባ ያም Hallelujah. አሁን አባትሽ ፎንስ ምን ትዩ? አዎ። ናኦድን ታሳድጊያለሽ። እሺ። ሌላ አራት ተሎት ለውለጂ። አሜን። ጌታ ካንቺ ጋር ነው። አሜን። ታረክሽ ተቀየረ። አሜን። ጨለማ ተወገደ። አሜን። ነገርስ እቺስ? ጀናቴ ናት። እሷን ትፈወስ። አሜን። እሷን ትፈወስ። አሜን። ታረክ ተቀየረ። አሜን። አባትሽ ይገልበጥ። አሜን። ጨለማ ይወገደ። አሜን። አባትሽ ፎንስ ምን ትዩ? አዎ። እሺ እን ወሃለ አሁን በጣም ታሞ ነው ያለው አው የጭንቅላት እና አርብ ተብሎ ታሞ ነው አጭንቅላት አባ ሁሉም አገር ዞሯል ዞሯል አው አልተሻለው አው ያውን ይፈውሰምትዩ አሜን ጋሽ በለጠ ነው ወይ ለጌታ ማን ነው ክብር የሚያመጣስ ወገሰክሳለው ወዳየልኝ ክብር ጣላት አይኑ ያየ ጆሮ ይሰማ ጣላት አይኑ ያየ ጆሮ ይሰማ ዘልቀ ሄዳለ በምድሪቱ ስፍራ ጣላት ሃሌሉያ አሜን እዚ ጋር ልጅ ያዘው ሰው ልጫርቀ ጫርቀ የልጅ ጫርቀ አለ እግዚአብሔር ሰው ናይ ቁም እስቲ አሁን ትልቁ ነገር ማለት ነው አንቺ ያይሽራ እቴክሮ ነው አንቺ ማጽን ያምሻል አው አሁን ልብስ ማውለቅ ያስፈልግሽ እጀባንቺ ያስቀምጭ ያለው ደሞ አንቺ ዛሬ ጸልየሽ መተሻል በጣም ጸልየሽ አስበሽ ታና ጎባቺ ኡነት ነው ለክነ ኡነት ነው ያው ጌታ ግቶሻል ደስ ያለው ጌታን ያክብርሽ አማናዳ አይሳያና አይታኑ
Amanada Aisayana Ayetano Aibak Madidaba Ajisaga Aidaba Kwantisa Tosaigam Iskishinga Kis Hallelujah. Until you understand it? Tell them to Tashuzi. Yes, it's under the Nesson Shakimendala met a mason of Rasun Sulon Kuyamanyad. I am a little bit. تمسكرالش ايه منش نو انت مينو يمي تمرا لي جنا قلتم سيدنا عشو مش اباتي انت منو نو اباتي يا اتقال ابنو اسبتال لي تنقر انينجا اني هلتاچو اباتشن انشن ستموتو نو ياياوت يسوف فوتو عليشن تاكل من شنو تاكلين اباتش تاكلين اباتش شتا يسوف تاكلين تايش تامنچس يني ها يني انت راسش ناش انت راسش ناش دس يالو سو لغيت هاست كبره يا متار اهو بدم سمي انكون كانسر كرتو ملكيتو قال راس عليه غتا مولو فوس باتاله እጅ ተፈውሰሻል እልልታ እጨባለው ሳለውስ ቀናልኝ መንገዴ የሚያዋጣው ልጅ ሁሉ አማርልኝ በርሱ በወዳጅ ሃሌሉያ نزل لي دجوجنا داوود يا قالو داوود داوود ني اسمه داوود نو لغيت اسي على سو يا چبچبا داوود دلسو داوود دلسو واو داوود دلسو اش نو سلي صليا انت يكل سبي اذا يمنغس اذا نغروج ول تبتنو يا لو دي كله عالكو بچنك يا لسو نك واو بتلاي የኦሞቹ ጉንደ ከባድ ነው አለ ቢያደለ ኦሞቹ አዎ አለ አዎ ሌላ ብድርም አያለው ኢዳዎችን አያለው ኢዳዎችን አያለው ምንም ወደ የለም አይደል ባንተ በእጅ ምንም የለ ግን ኢዳዎችን መጥቶ ነው ማየው እጅ ዘርጋስቲ አንተ ከቡርጂ መጥቶ እንድጸልይ ፈልገ ነው አዎ አንተ በጣም እድለኛ ነህ ኢዳዎች ይከፈላሉ አሜን የኦሞም ይከፈላሉ አሜን ለሰብ ይከፈላሉ አሜን ታሪክ ይቀየራል አሜን ባለዳ አንተ አትሆንም አሜን እንኳን ደስ አለህ አሜን ይሳካልህ አሜን እስቲ ሐዋርያው በለኝ ሐዋርያው እንዴት ነህ ሊበል እንዴት ነህ ሊ እኔ እኮ አንተን በማየት ብቻ ጌታን ተቀበልኩ ልክ ነኝ እውነት ነው ማዚህ የታል ክብር ለጌታ ሁሉ ተወለሱ ወንበሩ በሰው የተደፈረ ከርማዊ ሃይባል ሞቶ የቀረ የውነት ከርማዊ አንደ ንጉስ ሞተ ሸነፈ ጌታ ኢየሱስ ከሞተረሳ መቃብሩን ባዶ አረገው የይሁዳ ነገደ አንበሳው ጩኸት ሁሉሱ ተጀመሩ ያለ የነበረ ሱፋኑ ጸኖ ነው ከቶ ያልተደፈረ ሁሉ በቻለ ሁሉ ሚበረከክለ አጋንንት ለሰቦ ሚቀጠቀጡለት እሱ የዘጋውን የሚከፍት የለም የከፈተውን ሚዘጋ የለም በሰማይ በምድር የሌለ ዋቻ ንጉሥ ነገስ ኢየሱስ ብቻ ፊቱ እንደ ፀሐይ የሚያበራነ ከበሮ ደይለገ ጸጉሩ ነጭ ነው ሃሌሉያ ማነስም አስጨናቂ ሰላም በለ ደስ ያለው ሰው ክብር ያመጣል እሺ እሱ ሚያገለግል አሜን ቢቆጥር አንድ ብር ሁለት ወር ያልሞላ በጌታ ቤት ያለ እድሜ ያለው ኡነስ
ግን ወስኖ የመጣ ሰው አሜን ለክ ነው እስኪ አዋሪው በለንስ አዋሪው ከዚህ በፊት ካንተ ጋር ብታወቅ ኖሮ እናትን አባቴ አይፋቱ ነበር እናትን ለክ ነው ለክ ነው ሰላም በለንስ እስኪ ከዚህ በኋላ በስ ከዚህ በኋላ ነገሬ ሙሉ ተቀይረው አንሳ ባለ እግዚአብሔር ለአንተ ቤት ያዘጋጃ አሜን በስሜ አሜን ስለኔ በልሴ ለኔ በስሜ በስሜ አምስት መቶ ካሬ በራሴ ስም ኢዮብ የምለው አሜን እነ አለ የታል ክብር ለጌታስ አላረክም ብዬ አላማረረ ደግሞ በእውነታ ምስጋና ለአቆም ዘምርልሃለሁ ሁሉ ጠዋት ከዚህ በኋላ ነገሬ ይቀየራል አልሰቃየም እነዚህ ልጆቼ ናቸው ከልጆችሽ መካከል አንድ ሳይቀር ይቀባሉ አሜን ያገለግላለሁ አሜን ላንቺም ግዜሽ ደርሷል አሜን ኤልሳ አቤት ነው ብለሽ የታል እልልታ ጨብጨባ ቢሞላ ደግሞ ባይሞላ ቢሳከርም ባይሳካ አረኛ ላቆም መስጋና ሲ ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ አረኛ ላቆም መስጋና አረና ጨብጨባ አለው ሷለው ሲ መስጋና ዘማሬ አላቆም መልርታን መስጋና ዘማሬ አላቆም ባለቤትሽ ነው የት ነው ያለው አሁን መናራ ነው ምሳራው ከሰው ውጪ ሌላ ሴት ልጅ አያታለሁ አለቻው ታላቅ አለች በሷ ላይ የጌታ አላማ ያለው የጌታ እቅድ ያለው አሜን ያቺ ልጅ አሜን ተቀጣለኩ ተቀየረ አሜን ሁሉ ያማረ ሆነ ወላይታ ከሶዶ ወደዚህ ዳካ ምን ነው አባቴ ነው ዳካ ነይ እዚህ ጋ ደስ ያለው ጌታ ነው ያከብራል እስቲ ታሳና አምስት ይገላላ አምሽ ያበቃ ኢየሱስ እንዴት አርጎ ይሁን በእት በኩል ይሁን እግዚአብሔር ነገሪ ሁሉ ወደ እጅ ያስገባል አሜን ሂድ አዲስ አበባ አሜን ሃሌሉያ ነገሪ ተቀየረ ጸጋ ያገኛ አንተ ደህና አትሆነ ሃሌሉያ የወንድምሽ ጉዳይ የፋሚሊ ጉዳይ ምስጢር ጌታ ኃይልሽ ታደግ ጤናሽ ተመለሰ ታሪክ ተቀየረ ሂጂ ወረሽ አሜን ጋሽ ዳዊት ይመሰክራለሁ ከዛሬ ጀምሮ ሰላሞት ተመለሰዋል ታሪኮ ተቀየረ ፈወስኳለ ጌታ ናዝ ጋር ሰናገ እኔ እቀባለሁ አገለግላለሁ አልቀመጥም ከዚህ በኋላ ጊዜ ደርሷል ዘመን ደርሷል አለ ጌታ አቅምን ይመልሳለሁ ጉልበትን ይመልሳለሁ ትልቅ ሰው አደርጋለሁ አሜን ሰላም በለ ከዛሬ ጀምሮ በህይወት እስካለህ ድረስ አንተ ከኛ አትለየኝ አሜን ቁጭ በል ደስ ያለው ሰው እስቲ ለጌታ ክብር ይሁን ሲ ሃሌሉያ በተለይ ሶስት ሰዎችን አያችኋለሁ ሶስታችሁን በጌታ ያደላችሁ